سلام سلام انديت ناچو ود يابرندگ يوتيوب شانل بيتسابوچ انكون درا متاچو زاري بتليه فيديو متچالو زاري ما ساياچو انگدي يتنقساقاش واي فاي مودم راوتر ويم دمو زد تي 4 جي راوتر نچ ما ساياچو زد تي 4 جي راوتر انگدي اونلاين پبليكلي بتام بسفات ماركت لا يالچ تنقساقاش واي فاي نچ ليلوچو بتام كوستي هونوال ان دي لينك نا هواوي بتام تودوال معناتنو مينيمم 9 شبر نو يالوت نا بتام چمروال اچي أهون كارنتلي أراتشي منامبر ألموست أمست شبرنو قبالة يمتشتو إننا يتشن واي فاي متاك أموساوش بات أمتاك أمي هونو مرجو يتشنو شيري مادرقاح جوزاري نغري واي فاي باسوردوان كمك أير جمرو አንዳንድ መረጃዎች በጣም የሚያስፈልጓችሁ ነው የምነግራችሁ በጣም ሳፋ ያለ አፕሊኬሽን አላት እንዲሁም ደግሞ ዋይፋይ ሲግናሉ ወደ ጎረቤት እንዳይሄድ ሀክ እንዳይደረግ እናንተ ብቻ በመታውቁት ዋይፋይ ስሙን ሞልታችሁ እንድትጠቀሙ ወይም ደግሞ ሂድን ማድረግ ብሮድካስት አይዲውን ኤስኤስ አይዲውን ብሮድካስት እንዳይሆን ወይም ደግሞ የዋይፋይ ስሙ ለሌላ ሰው እንዳይታይ የምታደርጉበትን መንገድም አሳያችኋለሁ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ ያክብሮት ግብዣይ ነው ለዩቲዩብ ቻናል ላይ ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰባችን ሁኑ ለሌሎችም ላላዩት ላልሰሙት ሼር በማድረግ የመፍትያቸው አካል ሁኑ እንድትሆኑ ጠይቃለሁ አሁን ወደ ቪዲዮ ሄዳለሁ አብራችሁን ቆዩ اوكي انغري يچي تنقساقاش واي فاي باتريوا انغس يكرتا يچي تنقساقاش واي فاي باتريوا سيلد نو ايوطام اندوم دغمو سيم كارد ويم دمو داتا ويم دمو انترنت يمتاسمولوبتن سيم كارد يمتوسدو بغون بكول نو بغون بكول انغري تشارجر مادرغ يالات ي ريسيت ማድረጊያ በተን አላት በመርፌ ነው ሪሴት የምታደርጉት እንዲሁም ደግሞ power on እና off ማድረጊያ በተንም አላት ሶ እነዚህ በተኖች ወይም ደግሞ መጀመሪያ ላይ የምናገኛቸው አፕሊኬሽኖች ናቸው ማለት ነው ኦኬ እንግዲህ ወደ እንትኑ ስንሄድ መጀመሪያ power on ታደርጋላችሁ power on አድርጎ ብርቱካናማ ወይም ደግሞ አረንጓዴ ያበራ ሰማያዊ ያበራ ቢጫ ያበራ ይቆያልና እስከሚነሳ በትክክል ተጠብቁታላችሁ ማለት ነው ራይት ሶ በትክክል ከተነሳልን በኋላ እንግዲህ የሁሉም ዲቫይሶች IP አድሬስ ተመሳሳይ ነው 192.168 በኬብልም ማገናኘት ትችላላችሁ እሱን ካገናኛችሁ በኋላ እንግዲህ ለመጀመሪያ ጊዜ ዋይፋዩን ኮኔክት ማድረግ አለባችሁ ወይም ደግሞ በኬብል ማገናኘት አለባችሁ አሁን እኔ ዋይፋዩን አስነስቼ ኮኔክት አድርጌዋለሁ አብረን ደግነ የሚለው right so ይሄን ካደረጋችሁ በኋላ ራሱ ከላፕቶፓችሁ ጋር ወይም ደግሞ ከስልካችሁ ጋር ኮኔክት ከሆነ በኋላ IP አድሬስን ትጽፋላችሁ 192.168.0.1 በጀርባው ማየት ትችላላችሁ ያስቀምጥላችኋል IP አድሬሱን ፓስወርዱን የዋይፋይ ፓስወርዱን ሁሉንም ያስቀምጥላችኋል አድሚን ፓስወርድና የዋይፋይ ፓስወርድ የተለያየ ነው right so ለመጀመሪያ ጊዜ አክሰስ ስታደርጉ አሁን በIP አድሬሱ እንደዚህ ስትመጡ የሚጠይቀው አድሚን ፓስወርድ ይባላል ዋይፋይ ኔሙ ላይ ለዋይፋይ የምትሞሉት ግን ዋይፋይ ፓስወርድ ይባላል እሱን መለየት ይኖርባችኋል አሁን እዚህ ጋር ያለው ፓስወርድ በጣም ሴኩር መሆን አለበት ይሄን ካልቀየር ነው ይሄን ካላስተካከል ነው ዋይፋያችንን ገብተው ስሙን ይቀይሩብናል እኛ እንዳንጠቀም ያስወጡናል ከዛ በኋላ ሪሴት አድርገን ነው እንደገና ማግኔት የምንችለውና ይሄን መቀየር ይኖርባችኋል ማለት ነው አሁን እኔ ከቀፎ ጋር የመጣውን ፓስወርድ አድሚን ፓስወርዱን ቀይሬዋለሁ አሁን ማስገባው የራሴን ፓስወርድ ነው ዘን ሎጊን አሁን አስገባኝ እንግዲህ የምታዩት የመጀመሪያው ኢንተርፌስ ነው ሆም የምንለው ማለት ነው በጣም ይገራርሙ እንትን አሉት በጣም በጣም እኔ የወደድኩት ዲቫይስ ነው በጣም ነው የወደድኩት ይሄን ያክል አፕሊኬሽን ወራዋል ብዬም አልጠበኩም እዚህ ጋር የባትሪ ፐርሰንቴጁን ያሳየናል ዋይፋዩን በቀላሉ እዚህ ጋር ሞዲፋይድ እናደርግም ጠይቀናል ዋይፋይ ፓስወርዱን እዚሁ ላይ መቀየር እንችላለን ነገር ግን ጠለቅ ብለን የምናገኘው እዚህ ጋር ሴቲንግ ላይ ማይ ራውተር የሚለው ሁለት ቁጥር ላይ ስትሄዱ ነው በደንብ የምታገኙት ነገር ግን እንደ ሃይላይት ከመጀመሪያው ጀምር ያሳያችኋለሁ ነምበር 1 ላይ እዚህ ጋር አሁን አክሰሲንግ ዲቫይስ ይላል አክሰሲንግ ዲቫይስ ማለት ምን ምን ዲቫይሶች ኮኔክትድ እንደሆኑ የምናውቀበት ነው ሶ ይችን ክሊክ ስና
እናደርጋት እዚጋ ብላክሊስት ይላል ብላክሊስት ያስገባ ነው ስለሌለ ዋየርለስ አክሰስ ዲቫይስ ይላል አብረን ይላል ሆስት ኔም ማክ አድሬስ አለ እንዲሁም ደግሞ ለኔ ላፕቶፕ የሰጠው አይፒ አድሬስ አለ አሁን ሌላ ኮምፒውተር ኮኔክት ሆኖ ቢሆን እዚጋ ሊስቱን እናገኛለን ማለት ነው ምክንያቱም ኮኔክተር ዲቫይስ የሚል ላይ ስለላለ ማለት ነው እና ብላክሊስት አሁን ማስገባ ስትፈልጉ አሳያችኋለሁ እዚጋ ተመጡና ብሎክ ብሎክ ብትሉ ታውኔን እዚጋ ብላክ ሊስት ላይ መጥቶ ይቀመጣል ይሄ ሰው ከዚህ በኋላ ማረጋችል መጠቀም አይችልም ራይት ሶ ብሎክ ማድረግ ይችላል ሌላኛው ሁለተኛው ላይ አሁን LTE እና Wi-Fi የሚላለ LTE የሚለውንም እዚጋ ገብተን ማየት እንችላለን ኮኔክሽን ሞዱን ኔትወርክ ሴሌክሽኑ አሁን ኔትወርክ ሴሌክሽኑ የ2G 3G የምንለውን ተሚል ነው ኮኔክሽን ሞዱ አውቶማቲክ እንዳለ አድርጉት ይሄን ባትነካኩት መልካም ነው ይሄ አውቶማቲክ ነው ሁሉ ኔትወርክ ሴሌክሽኑ እና ሞዱ ማለት ነው እና ይሄን እናንተ ጋር ምንም እንትን ማለት አይጠበቅባችሁም የእናንተ ዋናው እንግዲህ ዋይፋይ ላይ ገብታችሁ እዚጋ ሴቲንግ ምን ታደርጋላችሁ አሁን SSID-ውን መደበቅ ነው እኔ ዋነኛ እንትን እናድርገው የመጣሁት ሶ WPS የምትለው አጋዝ እዚጋ ትመጣላችሁ WPS ያችሁት አሁን WPS ላይ ስትመጡ SSID 2.4 GHz አብረን ደግላል ኔትወርክ ኔም ነው ይሄ እንዳለ ተውታላችሁ ገስት SSID የሚባላል ገስት SSID ማለት ፍሪ ክሬት ማድረግ ከቻላችሁ ነው አሁን ገስት SSID-ውን ኢኔብል ካደረጋችሁት ያለ ፓስወርድ ያለምን ማንኛውም ሰው ማስጠቀም ይችላል ማለት ነው ራይት ሶ ዋይፋይ ማክ ፊልተር ኮኔክተር ዲቫይስ ላይ እንዳየነው ነው ብላክ ሊስት ለማስገባት ከፈለግን እዚጋ መተን ማክ አድሬሱን አሁን እዚጋ የሚጠቀሙትን ኮኔክተር ዲቫይሱን ሊስት ያመጣል ማክ አድሬሱን ይሄን ኮፒ እናደርግና ይሄን ኮፒ ብለን አመተን እዚጋ ብላክ ሊስቱን ኦን አድርገው ይለ እዚጋ ማክ አድሬሱን እዚጋ ፔስት ለዋለውኝ ፔስትልና አፕላይ ካልኩት ቀጥታ ብላክ ሊስት መግባት ይችላል ማለት ነው እና ይሄ ብላክ ሊስት የምናስገባበት ነው ሜን SSID-ያችንም እዚህ ጋር አለ 2.0 ጊጋሄርዝ ነው የምንጠቀመው 5 ጊጋሄርዝ ካደረጋችሁት ለኮምፒውተር ብቻ በኬብል ተሰክቶ ነው የሚሰራው ዋይፋይ አይሰራም ስለሞከርኩት ማለት ነው ይሄን 2.4 ጊጋሄርዝ የሚለውን ኢኔብል አድርጉት ሶ እሱ ጋር ከገባን በኋላ እንግዲህ እዚህ ጋር ነው የመጣ ነው ሜን SSID 2.4 ጊጋሄርዝ ሜን SSID የሚለው ጋር ቼክ ክሊክ አደረግን ከዛ በኋላ ብሮድካስት SSID ሰሙን ለመደበቅ አብረን ደግ የሚለው የምንጠቀመው እዚህ ጋር ነው ብሮድካስት SSID የሚለው ነን ኢኔብል ካረኩት አይደበቅም ይሄን ካጠፋሁት ግን ይደበቃል አሁን እኔ ዋይፋይ ተደብቆ ነበር አድስ አደርግ እንግዲህ እንዴት ነው ያደረኩት ሂድን ኔትወርክ የሚል ይመጣላችኋል ሂድን የሚል እንደዚህ ይመጣል ከዛ ሂድን የሚለውን ክሊክ ታደርጉና ኮኔክት ትሉታላችሁ ከዛ SSID አስገባ ይላችኋል ሶ SSID አስገባ ሲላችሁ ምንድነው የምታረጉት እዚች ጋር ኔትወርክ ኔም SSID ያልነውን ይሄን ኮፒ አድርገን ወስደን እናስገባለን ወይም ደግሞ እንጽፍለታለን ማለት ነው SSID-ውን እዚ ጋር ሂድን ኔትወርክ ላይ እንጽፍና SSID-ውን ልክ እንዳስገባ ነው ይሄን አብረን ደግ የሚለው እንዳስገባን ኔክስት ስንለው ፓስወርድ ይጠይቀናል ፓስወርድ ደግሞ የዋይፋይን ፓስወርድ እዚህ ጋር የሞላ ነው እናስገባለታለን ማለት ነው ራይት ሶ በየስልኩ በየኮምፒውተሩ ስንሞላ ይሄን ሜተር ነው የምንጠቀመው ምክንያቱም ሂድን ካደረግነው ብሮድካስት SSID የሚለውን ይሄን ካልመረጥነው ዋይፋይው ደበቃል ሂድን ኔትወርክ ላይ ገብተን የዋይፋይ ስሙን እዚህ ጋር የሰጠነው የዋይፋይ ፓስወርዱን እዚህ ጋር የሰጠነው መሙላት ይጠበቅብናል ማለት ነው ራይት ሶ ይሄን ካደረግን በኋላ እንግዲህ እዚህ ጋር ደግሞ ምን ያህል ሰው ኮኔክት መሆን ይችላል የሚለውን ማየት ትችላላችሁ በዚች በZTE 4G ላይት ዋየርለስ ወይም ደግሞ ሙቬብል ራውተር ላይ እስከ 32 ዲቫይሶችን ኮኔክት ማድረግ ይችላል ራይት አሁን እዚህ ጋር የምታዩት 32 ነው ማክሲመሙ ማለት ነው በትንሹ ደግሞ አንድ ሰው ኮኔክት ያደርጋል ሶ እዚህ ጋር እንደምትፈልጉት 3 ሰው ብቻ ማስጠቀም ከፈለጋችሁ 3 ሰው ማለት ትችላላችሁ እናንተ በምትፈልጉት መጠን እዚህ ጋር ሴሌክት ማድረግ ትችላላችሁ ይሄን አድርጋችሁ ስጨርሱ አፕላይ ትሉትና ትወጣላችሁ ማለት ነው ጉድ ይሄን ካደረጋችሁ በኋላ እንግዲህ ዋናው አደራ የምላችሁ የሜን እንትናችሁን ፓስወርድ እንድትቀይሩ ነው የአድሚን ፓስወርዱ ማለት ነው የአድሚን ፓስወርዱን እንድትቀይሩ ትፈልጋለሁ አድቫንስድ ሴቲንግ ላይ ገብታችሁ ፋየርዋል አፕዴት ራውተር የሚል አለ እዚህ ጋር አይፒ አድሬሱንም ሁሉን ነገር ታገኛላችሁ አዘርስ የሚል ማለት እዚህ ጋር አዘርስ ላይ ትገቡና ፒን ማኔጅመንት አለ ሪስታርት አለ ሪሴት አለ ባካፕ ኤንድ ሪስቶር አለ ይሄ እነዚህን በሙሉ እንድትጠቀሙባቸው ሪኮመንድ አድርጋለሁ ኮንፊግሬሽኑ እንዳይጠፋችሁ ባካፕ ኤንድ ሪስቶር አድርጋችሁም ሴቭ አድርጋችሁ ማስቀመጥ ትችላላችሁ እዚህ ጋር ፋየርዋል ላይ ስትመጡ ደግሞ ያው እነዚህ ደግሞ ሞር
እንትናቸው ጀስት ኮንፊግሬሽን ለሚችል ሰው ምናምን አሁን ዲሚዚ ማለት ዲሚሊታራይዝድ ዞን ነው ሌሎችን ፖርት ፊልተሪንጎች አሉ አስኪ አሁን ሴኩሪቲ ሴቲንግ እንየው disable disabled ናቸው እነዚህኛ ስለማንጠቀማቸው በኬብል ስለማንጠቀም እናልፋቸዋለን ኦኬ አድሚን ፓስወርዱን የምንቀይረው እዚህ ጋር ነው ሞዲፋይ ሎጊን ፓስወርድ ይላል ጀስት ወደ ኮንፊግሬሽን ወይም ደግሞ ራውተሯን አክሰስ ስናደርግ መጀመሪያ ላይ ቀይሩት ያልኳችሁ ፓስወርድን እሱን ለመቀየር ሞዲፋይ ሎጊን ፓስወርድ ይላል ይሄን ክሊክ አድርጋችሁ ካረንት ፓስወርድ ኒው ፓስወርድ ኒው ፓስወርድ እዚህ ጋር ስገቡ የነበረውን ፓስወርድ እዚህ ጋር አዲሱን እዚህ ማዲሱን አድርጋችሁ ኮንፊርም አድርጋችሁ አፕላይ ስትሉት ትቀይሩታላችሁ ራሱ ሎግ አውት ላይ ያስወጣችኋል ድጋሚ ስትወጡ ደግሞ በዛው ፓስወርድ ትገባላችሁ ማለት ነው ራይት አይ ቲንክ የዛሬው ቪዲዮ ያግዛችኋል ብዬ አስባለሁ ዲቫይስ ለምትጠቀሙ የቱቶሪያል እኔ የዛሬውን በዚሁ ልቋጭ በሌላ ቱቶሪያል ዳግም እንገናኛለን ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ እኔ በምችለው ሁሉ ኮሜንቶቹን እመልሳለሁ ሌላም ጥያቄ ካላችሁ ጻፉልኝ በሌላ ቪዲዮም እንድሰራላችሁ ማለት ነው የዛሬውን ቱቶሪያልን በዚሁ አበቃሁ በሌላ ቪዲዮ ዳግም እስከምንገናኝ በእያላችሁ በሰላም ፍቅር ጤና እመኝላችኋለሁ ቻው ቻው ቤተሰብ ከባብረን ደግ ካርታችን አንድ ነው